ባክሽ ይባክሽ ታሪኪ ታታስ ጀነኪ በሌ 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 ከባድ ሚዛን ከባድ ሚዛን ትልቅ ሰው ባንካችን ባንካችን አበዳሪያችን አማን ነው ስትዋን አንዳንድ ነገሮችን ማብራራት ይከብዳል ምን ሆነ ነው ማብራራት ይከብዳል ገና በቀኑ ጠላ ፍርፍር ምን አለ ነኑ በፈረፈረ ምን አርገ አንዳንድ ነገሮችን ማብራራት ይከብዳል ያለ ወጥሮ ለዛው በቀን ቦዛ ቤት ምን ትሰራለ ወይስ ምን ሆነ ነው ንገረኝ ለሰው እኮ ሲነግሩት ይቀላል ምንድን ነው አረ ተወኝ አንዳንድ ነገሮችን ማብራራት ይከብዳል እንዳትል እላለሁ እላለሁ አንዳንድ ነገሮችን ማብራራት ይከብዳል አዎ እኛስ አንደኛውን ተስፋ ቆርጠን ነው ቃን ቃን ቦዛ ቤት ምን ነው ምን ሆነ ነው እስኪ ንገረኝ ቢያንስ እንኳን ችግር ልካፈል ግድ የለም ንገረኝ ንገረኝ ካልከመሽ ያቺ በብድር የሰጠችኝ ነጫላም ታቃታለ አይደል አዎ ዴ ዶላራችን እንዴት ተጣፋኛለች እሷን ይያለኩ አንዱን ቃሞልች እንደጨረስኩ ላሚቷ በግራብራይዛ የታለመውን ወተት ከነበለችው እንዳል ደፈችው ደፈችው ሙድማስ እንዴ ታዲያ እኮ ይሄ ብዙም ማያስከፋም እንዴ ለእንደዚህ አይነቱ ሪታ ማይጋርድም ፒናታ ለመቦተትም አያበቃም ምንሽ አባ አትወኝስኪ አንዳንድ ነገሮችን ማብራራት ይከብዳል ኦሮሮሮሮሮ ይሄ ጭዌ ከበድ ያለ ሳይሆን አይቀርም እሺ ከዛስ ከዛማ ግራ ግሯን ካንዱ ቃሚ ጋር ድብን አርገሰርኩ በጣም ጥሩ ከዛስ ከዛማ ዳግመኛ ቁጭ በየማለብ እንደጀመርኩ ዳግመኛ የሞላውት ንቃ ቀኝ ግሯን ስታገለበጠችው ጭጥጋለኛ ድጋሚ አዎ ድጋሚ ሰሪ ጉድ እንደው ስሞትል እሺ ከዛ ምን አረክ ከዛ ማያው በጣም ተማርሬ ቀኝ ግሯንም ከሌላ ቋሚ ጋር አስሬ ማለብ ጀመሩ። እሺ የሚገርመው የቸተረገመች ላም አሁንም በጥንቃቄ ሞላው ትንቃ ወተት ጊዛ በጭሯ ከነበለች። በጣም በጣም ያሳዝናል። ኧረ ተወኝ አንዳንድ ነገሮችን ማብራራት ይከብዳል። የመጪ ሰስፔንስ የሆነ ታሪክ ነው። እሺ መጨረሻው ምን ሆነ? መጨረሻማ ምንም ገመድ ፈልጌ ስላጣው ቀበቶዬን ፈታሁና ጨራዋን ይዤ በቀበቶዬ ጠፍነክ ጋርግ ያሰርኩ ጨርሽ በደግ እንዳልኩ ወላሌ ከዳኝ። ሶሪ ያላቀ በዚህ ቀስፈት ባለቤቴ ወደ ውስጥ ገባ። እውነትም አንዳንድ ነገሮችን ማብራራት ይከብዳል። ውድ የእውንTube ቻናል ተከታታዮቻችን እንግዲህ እንደተመለከታችሁት በቪዲዮው ላይ አንዳንድ ነገሮችን ማብራራት ይከብዳል። እውነት ነው በህይወታችን እኛ ጋር ብቻ ያለው እውነት እኛ ብቻ የምናቀው ግን ለሰዎች ማስረዳት የሚከብደን ብናስረዳም ደግሞ እውነት የማይመስል ነገሮች ይገጥሙናል። እንደዚህ አይነት ነገር እንግዲህ የህይወታችን አንድ አካል ነው። እናንተም ውድ ተመልካቾቻችን እንደዚህ አይነት ነገር ገጥሟችሁ ከሆነ ኮሜንት ላይ ብትጽፉልን ደስ ይለናል። በተረፈ እንደዚህ አይነት ቪዲዮዎች ከዚህ በኋላ ጤዛ በሚል ርዕስ የተለያዩ ርዕሰ ጉዳይ ላይ ያተኮሩ አዝናኝ፣ አስቂኝ እንዲሁም ደግሞ ቁም ነገር ሊገኝበት ትምህርት ሊጨበጥበት የሚችል ቪዲዮዎችን እንለቅላችኋለን። ዛሬ የተለቀቀውን አንዳንድ ነገሮችን ማብራራት ይከብዳል የሚለውን ቪዲዮ ከወደዳችሁት ለጓደኞቻችሁ ሼር በማድረግ እነሱም እንዲመለከቱልን አድርጉልን። ቪዲዮውን ስለተመለከታችሁት በጣም እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ ፈጣሪ ለሀገራችን ሰላም ለህዝባችን ጤና ይስጥልን። ቻው።